ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እኛ በጣም ደህና ነን። ሁሉ ሰላም ነው ወይ? ዛሬ ደግሞ የዶሮ ዱለት በዶሮ ብረስት ችክን ብረስት ዱለት እንደዚህ ሰርቻለሁ፣ ይዤላችሁ ወደ እናንተ ቀርቤያለሁ። አብረን እንስራ፣ ተከታተሉኝ። ይሄ ቀይ ሽንኩርት ከትፌ፣ ቃሪያ የተከተፈ፣ የተቀቀለ የዶሮ የደረቱ ስጋ ተቀቅሎ ተከትፎ ነው፣ በደንብ ተቀቅሎ። ይሄ ደግሞ ነጭ ሽንኩርት የተከተፈ ነጭ ሽንኩርት ነው። እቺ መጥበሻችን ነች። እንግዲህ ለሰስ ባለ መጥበሻ ላይ ቅቤያችንን እናቀልጣለን። ቀስ እያለ እየሞቀ፣ ምክንያቱም እንዳይቃጠልብኝ ነው ቅቤውን ሽንኩርቱን የምጠብሰው በቂቤው ነው። ምክንያቱም ደንበኛው የዱለቱ ጣዕም እንዲመጣልኝ ስለምፈልግ ያው ብዙ ጊዜ እኔ የምሰራቸውን ነገሮች ከዘይት ይልቅ በቂቤ ነው አብሬ የምሰራው። አንዳንድ ሰው ያው ሽንኩርቱን በዘይት መጥበስ የሚወደው በሁሉም ይሆናል። እኔ ይህንን ስለምወድ ነው። ሽንኩርቱን ቀስ ብለን እንደዚህ እያደረግን ጠብሰዋለን ብራውን እስከሚሆን ድረስ። ይኸውላችሁ እንግዲህ እንደዚህ ብራውን ሆኖልኛል። ይሄ ከመጣ በኋላ አሁን የምጨምረው የከተፍኳትን ነጭ ሽንኩርት ነው። ነጭ ሽንኩርቱን ጨምረን እያየን የዶሮውን ደግሞ የተከተፈውን ስጋ የዶሮው ደረቱን ስጋ የደረቱ ብረስት ችክን ብረስት ነው የሚባለው እሱን ከትፌ ያዘጋጀውታል። ይኸውላችሁ እንደዚህ እንደምታዩት እጨምርና ከተጠበሰው ሽንኩርት ጋራ አብሬ ትንሽ ሞቅ ሞቅ አድርገዋለሁ። ሽንኩርቱን ከጠበስነው በኋላ ዶሮ ምንም ብዙ ሰዓት አይፈልግም፣ መቀላቀል ብቻ ነው። እንደውም ሰዓቱን ቀንሼ ነው ቀስ እያልኩ መቀላቀለው። እኔ ልነግራችሁ አልችልም። ቢበላ የማይጠገብ በጣም ቀላል ሆድ ላይ የማይቀመጥ በጣም ቆንጆ ምግብ ነው። በጣም ሰርታችሁ እንድትቀምሱት ጥሩ ነው እላለሁ። ይሄ የምጨምረው ኮረሪማ ነው። ኮረሪማዬን ከጨመርኩ በኋላ የምታዩት ሚጥሚጣ ነው። አንድ የሻይ ማንኪያ ኮረሪማ፣ አንድ የሻይ ማንኪያ ከግማሽ ሚጥሚጣ። ግን እንደምትፈልጉት መቀነስም መጨመርም ትችላላችሁ፣ ህግ አይደለም ይሄ። ይህን ካረጋችሁ በኋላ የመጀመሪያው የጠበስኩበት ትንሽ ቅቤ ነው። ሞር ቅቤ ጨምራለሁ እዚህ በግለቱ እየቀለጠ አብሮ እንዲዋሃድ። የከተፍኩትን ቃሪያ ትንሽ አስቀርና ሌላውን በብዛት አረገዋለሁ። አሁን ቀስ እያልን በደንብ አድርገን እንቀላቅለዋለን። ቅባት ካነሰው ቂጡ እንደመያዝ ነገር ይላል። እሱ ራሱ ምልክቱ ነው። ይሄኛው ዶሮ ሲቀቀል በራሱ የመድረቅ ባህሪ ስላለው በደንብ ቅባት ይፈልጋል። አንዳንድ ጊዜ እንግዲህ ከቢፍ ስጋ ወይም ደግሞ ከበሬ ስጋ መተንፈስ ሲፈለግ ለወጥ ለማድረግ እንደዚህ አድርጎ ተሰርቶ መብላት ይቻላል። ስቀምሰዋለሁ ጨውን። እኔ አሁን እዚህ ጋር ጨው ስላነሰው ትንሽ እጨምርበታለሁ። ባይ ዘ ዌይ እኔ ጨው የምጨምረው ሚጥሚጣ የሚጨመሩበት ምግቦች ላይ ተሰርቶ ካለቀ ቢሆን ጥሩ ነው። ምክንያቱም ሚጥሚጣው ራሱ ጨው ስላለው አንዳንድ ጊዜ እንዳይበዛ መጠንቀቅ ጥሩ ነው። ከዛ በኋላ እቃዬ ላይ ገለብጣለሁ ማለት ነው። ይህን የመሰለ የሚያምር ተበልቶ የማይጠገብ የዶሮ ዱለት ሰርቻለሁ። እንግዲህ ሰርታችሁ በቤታችሁ ሁላችሁም ብትቀምሱት በጣም በጣም ደስ ይለኛል። በጣም ቀላል ነው።
መጨረሻ ላይ የቀረችኝን ቃሪያ እንደዚህ በተና አረጋለሁ ማለት ነው። እንግዲህ ይህ የእናት ቤት ነው። ይህንን የማዘጋጀውን ከወደዳችሁት ሰብስክራይብ፣ ለሌሎች ደግሞ እንዲደርስ ሼር በማድረግ እንዲሁም ደግሞ የተለያየ ሀሳባችሁን ብታካፍሉኝ ደስ ይለኛል። እንደዚህ አዘጋጅተን ከጨረስን በኋላ ወደ አቀማመሱ ነው የምንሄደው። ቤታችን በጋገር ነው ይህን በመሰለ እንጀራ የሁላችሁ እንዴት እንደሚያምር ተበልቶ የማይጠገብ በእውነት ይሄ በጣም በጣም ቀላል በጣም ቆንጆ ሆዳችን ላይ ደግሞ በቃ የማይከብድ ዶሮ ማለት በጣም የሚገርም ነው ዱለት ነው እና ሰርታችሁ ቅመሱ። ስላያችሁኝ ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ዋሉ።